Benim gittiğim yerde ne kadar çıkıyor, asal sahneye no, hezun ve münifikarın da yeri, bahsan, evlenen, evlilik, nagizamını, ve orada da bizim mavata ve transportunla yer kredit, ve tam asafçıtı olandı. Sizin fikarın yerinde mi yok? Değil mi biz videoda kabul edelim? Aziz Timur Kutu'yu takalım ben ya Cemur'u bezlemen, lift oldu var bu batar. Yenya Abbasoç, yallafut Abbasoç, ሲታየቁት የነበረ ጥያቄ ነው ዛሬ በእኛ ጊዜ ተመለሰል እና ደግሞ የሰው ልጅ ሲኖር ለሀገር መሳውት መክፈል እና ስም ጥሎ መሄድ ግዴታ ስለሆነ እኛ እንግዲህ እስካሁን ድረስ በወረዳ ደረጃም በቀበሌ ደረጃም ተከራክረናል። እድሉን ገጥሞን በእኛ ጊዜ ሆኖልናል። ይሄ ትልቅ ስም ነው ለእኛ ለልጆቻችን ጥለን የምናልፈው ማለት ነው። እናንተም የከፈላችሁ ገንዘብ እና እዚህ ተከታችን የምትወያዩ መሳውት ብለን ማለት ነው ሁላችን የምታገለው እና ይሄ በቀላል እንዲገነባ ነገር እንዳይመስላችሁ ሁላችንም የገባነውን ቃል መፈጸም መቻል አለብን። ዛሬ ተናግረን ነገ ላይ ወርቁ ነገሩ ሲገባ ራሴን ወገኝን ማለት ተገቢ አይደለም። የእኛ ሰው ደግሞ የገባውን ቃል እንዳይፈጽም እናምናለሁ፣ እናንተም ታምናላችሁ። በቃላችን ተገኝተን መገንባት አልቻል በጣም ከባድ ነው። ስለዚህ አሁንም ቢሆን እኛ ዛሬ ጀምረናል፣ ነገም ቢሆን ከእናንተ ጎን ተሰልፈን ደከመኝ ሰለቸኝ ሳንል ዳገት ተራራ ሳይወግረን ወጥተን ወርደን እንታገላለን። ከእናንተ ጋር ሆነ የጋራ ይህን ትምህርት ቤት እንገነባለን ማለት ነው። ደከመን አንልም እስከ አለን ድረስ ማለት ነው። የገሊላ አጠቃላይ ሁለተኛ ደረጃ ትምህርት ቤት ግንባታ የመሰረት ድንጋይ ለማስቀመጥ እዚህ በመገኘታችሁ እንኳን ለዚህ አደረሳችሁ እላለሁ። ቀጣይም ይህን ግንባታ በእናንተ ርብርብና በመንግስት ድጋፍ ግንባታውን አጠናቀን ለሳን ለመለት አላማ እንዲውል የበኩላችሁ እንደምታደርጉ ተስፋለ። ይህን ብዬ እንዲሁ አልማ እስካሁን ምን ሰራ ቢለው ላይ የተወሰነ ነገር ማለት ፈልጌ ነው። እንግዲህ አልማ የወረዳችን ህዝብ ውስን ሀብት፣ ሰፊ ጉልበት፣ እውቀት፣ የቁሳቁስ አቅርቦት እና ተሳትፎ በማከል በማስተባበር ህብረተሰቡ ያለበት ማህበራዊ እና ኢኮኖሚያዊ ችግር መፍታት ነው ትልቁ ዓላማ ማለት ነው። ማህበር ነው። ትናንትና ስንሰበስበው በነበረ ሀብት ውስን ስለነበር ሀብቱ ማነስ የተነሳ ግንባታው ላይ ሰፊ የሚባል ማህበረሰብ ችግር ሊፈታ የሚችል የፕሮጀክት ስራ አልሰራንም። በእጅ ሊዳሰስ በአይን ሊታይ የሚችል ስራ መስራት አልተቻለም። የሀብቱ ውስንነት ዝቅተኛ ስለነበር ማለት ነው። አሁን ላይ ይህን ችግር ለመቅረፍ ታስቦ ከእናንተ ላይ እንደምታውቁት በጣም ሰፊ ሀብት እየሰበሰብ ማህበረሰቡ ላይ ያሉ ችግሮችንም ለይተን በመስራት ላይ እንገኛለን። አልማ ከአርሶ አደሩ፣ ከመንግስት ሰራተኛ፣ ከከተማው ማህበረሰብ፣ ከንግድ ማህበረሰብ ሀብት እየሰበሰበ እኒህን ችግሮች በመፍታት ህብረተሰቡን ተጠቃሚ ለማድረግ እየሰራ የሚገኝ የልማት ማህበር ነው። የሶስት የአራት አመት ሀብት አሰባስባችን እንደወረዳ ባቀርብላችሁ በ2005 ዓመተ ምህረት ማለት ነው 1,126,382 ብር የሰበሰበ፣ በ2006 1,902,469 ብር፣ በ2007 2,087,587 ብር፣ በ2008 1,810,239 ብር፣ በ2009 2,634,680 ብር፣ በ2010 3,161,616 ብር፣ በ2011 4,090,000 ብር፣ በ2012 ዘንድሮ ማለት ነው 5,600,000 ብር ለመሰብሰብ ችለናል። ስለዚህ በእነዚህ አመት የሰበሰብናቸው ሀብቶች ደግሞ እዚያው ማህበረሰቡ ላይ በተለይ 90% በላይ የሚሆነውን ሀብት እዚያው ማህበረሰቡ ላይ እንዲፈስ ነው እየተደረገ ያለው። በዚህም በትምህርት ዘርፍ ስራዎች ሰርቷል አልማ፣ በጤናው ዘርፍ ስራ ሰርቷል፣ በስራ እድል ፈጠራ ላይ የተወሰነ አበርክቷል። የማህበረሰቡ ችግር ናቸው ባላቸው የመንገድ ስራ ላይም የተወሰነ አሻራ ለማስቀመጥ ችሏል። በሁሉም አካባቢዎች ትምህርትን ተደራሽ ለማድረግ ዘርፈ ብዙ እንቅስቃሴዎችን በማድረግ ላይ እንገኛለን። ከእነዚህ እንቅስቃሴዎችም ውስጥ አንዱ የገሊላ አጠቃላይ ሁለተኛ ደረጃ ትምህርት ቤትን ማስገንባት
መቻል ነው። ይህ ትምህርት ቤት የሚገነበርም በወረዳችን የአድማ ጽሕፈት ቤት አስተባባሪነትና በህዝቡ ሰፊ ተሳትፎ ይሆናል። አሁንም በተጨባጭ በወረዳችን ያለን ሀብት ውስን በመሆኑ ህዝቡ ከምንም በላይ እንደ ከዚህ በፊቱ በገንዘቡ፣ በጉልበቱ፣ በሀሳቡ ሰፊ ድጋፍና ርብርብ ማድረግ ይጠበቅበታል። የተከበራችሁ የማሩ ተሳታፊዎች፣ ይህ ስራ በሚከናወንበት ወቅት ለበርካታ የአካባቢ ወጣቶች የስራ እድልም ይፈጥራል ተብሎ ይታሰባል። በዚህ ረገድ የአካባቢ